በሰላም ለኪ በኩል የሚሰጠው ምንፍቅና ና የአውጣኪ ትምህርት መሆኑም በደንብ አይታችሁታል ከዚህ ህትም ተናማ ያለው አሁን ሰውነቱ ተክዶ አምላክነቱ ብቻ ነው ያለው ሰውነቱ ጠፍቷል ብሎ የሚል አይነት አስተምሮ ነው እዛ ውስጥ እየሄዳችሁ ያንን ትምህርት የምትሰሙ ሰዎች ናችሁ በጣም ኮንፊዝድ የምትሆኑት ለምሳሌ ሀይሎ ዮሐንስን የምትሰሙት ሰዎች ብትኖሩ ሀይሎ ዮሐንስ ምንድ ሴም ተክለማርያም ገዛ ይህንን ነው የሚሏችሁ ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ አይደለም ነው የሚሏችሁ ብሎ ነው እየጠጣ ያለው በሰላም ለኪ በኩል የሚሰጠው ምንፍቅና የአውጣኪ ትምህርት መሆኑ በደንብ አይታችታል ከዚህም ተና ቤተ ክርስቲያኒቱ በብዛት የሞላው ምእንመኑም ዘንድ መመራኑም ዘንድ የሚታየው በቃ ግልጽ የሆነ የክደት ትምህርት ነው ኦርቶዶክስ ያኑ ጋር ሁሉም ጋር ባይሆንም ግን ግልጽ የሆነ ትምህርት ነው የፍጥጥ ያለ የክደት ትምህርት ነው እየተሰማ ያለው አሁን ሰውነቱ ተክዶ አምላክነቱ ብቻ ነው ያለው ሰውነቱ ጠፍቷል ብሎ የሚል አይነት አስተምሮ ነው ያላቸው አይተናል ሰምተናል እና በዚህ ጉዳይ ላይ ሊወያይ የሚችል ሰው ካለ ኢየሱስ ክርስቶስ አሁን ፍጹም ሰው አይደለም በሰማያት ፍጹም አምላክ ብቻ ነው ብሎ የሚል ኦርቶዶክሳዊ ካለ መጥቶ ከኛ ጋር ሊያወራ ይችላል ቢን ያለ ሌሎችም ወንድሞች እህቶች አሉ ልናወራችሁ እንችላለን እግዚአብሔር አምላክ የተመሰገነ ይሆን ሼሩን ታዋችሁት ወገኖች የተወሰነ መቀጠል ብንችል በጣም ደስ ይለኛል ስልምና ፔጅ ላይ ተቀምጧል ኔ ተናገር እውነቱን ብሎ የሚለው ሁለቱም ለዳንዬ የሰጠውትም ይሄኛውንም ሁለቱንም ነው ያስቀመጡት ሪፖርት እንዲደረግብኝ ማለት ነው አይደለም የኔ ብቻ ሳይሆን ቅድም ዳንዬም እየነገረ ነበር የእንዳልክንም እንዳልከ ዘነበ የእንዳልክንም ፔጅ እዛ ላይ ያስቀምጠውታል እስልምና ፔጅ ላይ እና እስኪ አሁንም ተባበሩኝ አ 20 ሰው አለ ከዚ ውስጥ ነው ቢያንስ 250 የሚሆነው በጌታ ቢሆን እስቲ ሼር አድርጉልኝ አሁንም ሼር አድርጉት ወደ ሀያ ሺ እናስገባ ውስ የአስራ አምስት ነው ፔጁን ሊያዘጉት እዛ ፖስት አድርገውታል ሊንኩን አስቀምጠውታል ኮፒ ሊንክ እና ሼር ካደረጋችሁ ልኝ ታቡም እንደዚሁ ደግሞ በከፍተኛ ፍጥነት ከሄደ ለአንድ ለሁለት ቀን እንደዚህ በጣም እንደዚህ ብናደረግ በጣም ደስ ይለኛል ጸጋ ይብዛላችሁ ተባረኩ ብርክ በሉ ሰብስክራይብ ያደረጋችሁ ወገኖች እንደዚሁም ሼር የምታደርጉት በምታደርጉ ወገኖች ጌታ እግዚአብሔር ይባርካችሁ ጊፍት የሚሰጣቸው ያላችሁ እግዚአብሔር ዘመናችሁን ይባርክ ብር ክበሉልን ለሌሎችም ወንድሞች እዚሁ ፔጁ ላይ እዚህ ቤት እያሉ ለሌሎችም ብትሰጡ ለቤቱ ይጠቅማል ማለት ነው ለእነሱ የሚሰጧቸው ምን ጋ ይጠቅማል እሺ ጸጋ ይብዛላችሁ ታባረኩ እስልምና ፔጅ ላይ አስቀምጠ ሰላም ልበልና ገባ አገልጋይ ካለ ለውረድ ሰላም ነው ከታችም ከታችን ያላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸቃና ሰላም ይብዛላችሁ የእድሜ ጌታ ይባርክህ ዘመንህ ይባረግ ያው በአንተ ብዙ ትምህርት እያገኘን ነው የትኛም ነቅቷል የተቀመጠም ተነስቷል የቆምም ደግሞ እየተራመድን ያለው እግዚአብሔር ይባረግ በየዘመናቱ እግዚአብሔር ሰው አለው በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው ስፔሻሊ ደግሞ እኛ አርብ ሀገር ያለን ልጆች በጣም እየተጠቀምን ነው በአንተ በቅዱሴ በሌሎችን በዳኔ በሌሎችም አገልጋዮች ምክንያቱም ቸርች ደን ህብረት ማድረግ አንችልም ብዙ ጊዜ ይናገ ተባረኩ ሰብስክራይብ አርሳውም ዳን የዚህ ውስጥ ካለ ብትገባ ደስ ይለኛል ተናገር እውነቱ ትልቁን አካውንት ያስቀው ምናልባት ላይ ብላይ ካልሆነን ያላቅም ብትገባ መልካም ይሆናል ብዬ አስባለሁ ግን ሰብስክሪፕሽን ያላደረጋችሁ ቀጥሏ እየቆጠርኩ ነበረ ቀጥሉ አታቆሙ ተባረኩ ቀጥሉ ተናገር እውነቱን ሰብስክራይብ አድርጉት ሁለት መቶ ሰው ሰብስክሪፕሽን ነበረው በአይናችን ያየነው ነው እናንተ ሁላችሁም ሁላችሁም ይሄኛውንም ቤት ሰብስክራይብ አድርጉት የኤርሚ ፔጅ ይሄኛው ነው ማለት ነው ተባረኩ ጊፍት የምትሰጡ ተወች ጌታ ኢየሱስ ዘመናቸው ይባረክ ሰብስክራይብ ያላደረጋችሁ ከኢትዮጵያ ውጭ ያላችሁ ቪዛ ካርድ ተጠቃሚ የሆናችሁ ሁሉ ሰብስክራይብ አድርጉ ኦኬ እሺ ዳንኤል አይግባ የእሱ ሪፖርት አለው የሚል ቴክስት መቶልኛል እሺ አቤላ ተባረክ ዘመን ይባረክ ተባረኩ ሰብስክራይብ ሰብስክራይብ ፈልጋለሁ ሰብስክራይብ በጣም ብዙ ሰብስክሪፕሽን ፈልጋለሁ በጣም ብዙ ፈልጋለን ፐርሰናል አረኩት እንፈልጋለን ሁላችን ለሁላችን የምናገለግልበት የሁላችን አምላክ የሁላችን አባት የሚሰበክበት ቤት ወደ ቦታ ይመለስ በዚህ ፍቅራችንን እናሳየው ለኤርሚ ሁላችንም እንደምንወደው ብዙ ጊዜ እንነግረዋለን ስልክ ገብቶባት ይመስለኛል ያው ሰብስክራይብ ማድረጋችሁንም ቀጥሉ አታቁሙ ጌታ የሱ ሲባርካችሁ አሁን ኮሜንቱንም ኦን ማድረግ ይቻላል መክፈት ይቻላል ኮሜንቱ ግን ሲከፈት የክራይንግ ኢሞጂ ወይንም የሚያለቅስ ኢሞጂ ምናምን አትላኩ እንዳትልኩ ኮሜንቱ ትንሽ ቆይ ምክንያቱም ሰው እንጌጅ የሚሆነው ኮሜንቱ ላይ ነው የሚሆነውእና ትንሽ ቆይ ኮሜንቱ ኮሜንቱን ለሰብስክሪፕሽን ብቻ ቢከፈት እንደዛ ቢሆን ጥሩ ነው ኮሜንት ረጅም ካልሆን ምንም አይሰራ ምንም ኮመንት የምናደረገው ነገር የለንም እና ደስት አሁን ባለውን ቀጥል ሰብስክራይብ ይደረግ ጊፍት ይሰጥ ኮፒ ሊንክ እና ታፕታብ እናርግ ምንም ሀሳብም ይሸራሸር የለም እና ለኮመንት ምንም ሰላምታ ከሆነካልሆነ በስተቀር ማለት ነውእና ስለዚህ ተባረኩ ወገኖች ሰባ አራት ደርሰናል ዚንግ ስታር ነምበር 3ሰአራት ገብተናል ፖፕላሪቲ ነምበር አምሳ አራት ገብቷል። ስለዚህ ጥሩ ይሄድ ነው የምትችሉ ወገኖች የዚህ ምድር እንግዲህ ሀብት የተሰጣችሁ በተለይ ወደ መስጠት የምትችሉ ወገኖች በደብ በሰጡ ጥሩ ነው ያላችሁ ወገኖች ማለት ነው እና በዛው መልኩ ስለሚሄድ ማለት ነው ጌም የሚጫወቱ ፔጆች ካያችሁ ኢንታውዘንድ ነው እንትን ያላቸው የሚመለከታቸው ሰው ምናምናምን ያለው ማለት ነው እና ይታያቸዋል ምናልባት ውጭ ላይ ብርሃን ላይ ስለሆንኩኝ አላቅም የኤርሚ ፔጅ ሰው ሲገባ አሁን ለቋል አያችሁ ለቀቀ አሁን ለቋል ዋርኒንግ ያሳይ ነበረ መግባት አይቻልም ነበረ አሁን ለቋል አሁን ለቋል ጠፍቷል ፕሮፋይሉ ላይ አይተው ነበር አደለ ያ ነው ተባረኩ እጅግ በጣም ክርስቲያን ወንድም ወህቶቻችን በጣም ነው ደስ የሚለው ሪፖርቱ ነው መግባት አይቻልም ነበር ወደ ፔጁ ማለት ነው አሁን ለቋል ተባረኩ እሺ ቀጥሉ በቃ እንቀጥል ሼሩን ከፍ እናርገው ታብታቡን ከፍ እናርገው ተባረኩ እጅግ በጣም እንወዳቸዋለን ስለ ትጋታችሁ አብራችሁን ስላላችሁ ጸጋውን ያብዛላችሁ እንወዳችኋለን እርሜ በትልቁ በቃ ለታብታቡ እንዲመች አንተ በትልቁን ከፍ ሼር ኮፒ ከፍ ታቡን ከፍ እናርገው ተባረኩ ጸጋውን ያብዛላችሁ ንኪ ወንድሞች ዲያ ብሩኬ ዳንዬ ቢኒ ዜዶ ሄለን እንደዚሁም ፖል ጌታ እግዚአብሔር ባርካችሁ ወንድሞች እህቶችም በውስጥ ኮሜንት የላካችሁልኝ ማለት ነው እንግዲህ ሪፖርት ስላለው ነው እንደዚህ እየሆነ ያለው እንደው ለወደፊት ከቻልን አውቶ ክሊከር በተለይ አንድሮይድ ስልኮች የምትጠቀሙ ወንድሞች አውቶ ክሊከር ምንም አያስከፍልም እሱን ነገር ብናደርግ ቲክቶክ በጣም ተመራጭ ነው ለብዙ ሰው ስለሚከታተለው ለአገልግሎት በጣም ተመራጭ ነው ጥሩ ፕላትፎርም ነው ያው ክፋቱ ታብና ኮፒሊንግ ሼር ካልተደረገ ጌም ምናምን ነገር ካልተጫወቱ እንደዚህ እንደዚህ ሰብስክሪፕሽን እና ነገር ነገሮች ሁሉ አድርገውታል እሱ ነው ትንሽ ክፋቱ የሚታየኝ እና ግን ደግሞ ሰው እንዳለ አሁን ወደዚህ ነው ጆይን እያደረገ ያለው በአለም ላይ አሁን ትልቁ ፖፕላር የሆነ ሚዲያ ቲክታክ ነው እና እግዚአብሔር አምላክ ይባርካችሁ ተባርኩ ታብ ኮፒሊንግ ሼር የምታደረጉ እሺ

ርጋ ታባረኩ ጌታ እግዚአብሔር ይባርካችሁ ይርጋ ኢየሱስ ጌታ ነው ሃጎስ ሰልፍ ኢንጂነር ሚስተር ነው ሚስተር እሺ ከጀርመን ጌታ እግዚአብሔር ይባርክሽ ቆያ እንዴ ለእናንተ ፎሎ ባክ ለመልስላችሁ ፎሎ ባክ ለመልስላችሁ ለሁላችሁም በመልስ ደስ ባለኝ ኦኬ በየርጋ ኢየሱስ ጌታ ነው ሃጎስ ሰልፍ ኢንጂነር ሚስጥር በን ሃበን ነው ሃበን ፒስፉል አዜብ ጸግዬ ሀይላት አብሳላት አለም ቲጂ 7 12ሻሎም ሳራ ፌቨን ናዝራዊ መኮንን ገላው ሚሩ ናሆም ፒተር ልጅ ቤኪ ቤዚ ሆሊ ዛየን አዋሪ ክልንጃውዬ እሺ ነው ነጌታ የተቀበለችው ከሶስት ቀን ከአራት ቀን በፊት ሳምሪ ሰላም ፍቅር ኤም ፖል ሴፍ ጆን ኢማኑኤል ፓስተር ቢኒ እሺ ማሂ ዳንኤል ሰኒ አሜን አሜን አማን ነው አሜን ጂሰስ ማይ ሎርድ ማይ መነን ሊዲያ ኬቢ ጆሴፍ መረት ያዝ ተባረኩ ለእናንተ ፎሎ ባክ ልመልስላችሁ ነገሯ አብዛኞቻችሁ ተመልሶላችኋል አጌጥንበት ስምህን ተዋብንበት ፍቅርህን ሞገሳችን አለ የጽድቅ ለብሳችን አማኑኤል ተዋዶ የአዳምን ስጋ አማኑኤል ሆነ ከኛ ጋ ተወልዶ በቤተልሄም ስምህን ተዋብንበት ፍቅርህን ሞገሳችን ሆነል የጽድቅ ለብሳችን በጣም ልቤን የሚነካው ዝማሬ በጣም ብዙ መዝሙሮች ይሰማል በተለይ የዲያቆን ቴድሮስ የሴፍ ለጌታ የሚዘምራቸው ቤት አንድ ደቂቃ በጣም ይቆርታ ቅድም ያኛውን አካውንት ዳንዬ ወስዶታል ብዬ ስል እዛ ያለውን ሰብስክሪፕሽን አንሶ ማለት አይደለም በፍጹም በጣምዳስለጣሁጌጌጌጌእሱ እሱ ግን የሚያስፈልገው ስምና ላይ የሚሰራበት ነው ምንም አንጎዳም ሁለት ቤት ሶስት ቤት አራት ቤት ማድረግ የምንችል ደግሞ እዚህ ቲክቶክ ላይ የሚያገለግሉትን ቤቶች በሙሉ በዚህ ምድር የተባረካችሁ ሰዎች ብታደርጉ የእውነት መቶ ዶላር በወር ቢቆርጥባችሁ ነው ሁሉንም ቤት ብታደርጉ ማለት ነው እና በፍጹም ዳኒ ቤት ያለውን አቁሙትና እዚኑ አላልኩም በፍጹም በፍጹም ኢንቴንሽን ሱ አልነበረም ግን ያኛው ለዳኒ ተስሉ አራት አምስት ተግስት እየተባረኪ ማድረግ የምትችሉ ሰዎች ይሄኛውንም ቤት እናደርግ ነው ያልኩት በፍጹም ያኛውን ቤት እንዳታቋርጡ በፍጹም እባካችሁ መባካቸ ወዳቸዋለሁ ለአስተካክል ብዬ ነው ርሜ ተባረኪ ጌታ ኢየሱስ ሲባርካችሁ ግን እንደዛ ስል ደግሞ እናቁም አደለም ሁላችን የምናደርግ ብዙ ሰብስክሪፕሽን እንፈልጋለን እና ያው ልክ አሁን ይህን ቤት ሪፖርት እንደሚያደርጉት ሁሉ እየገቡ ዘፈን ምናምን ለቀቁብን ለዛ ነው የሰውን እንትን ይቀነስ ነው ለተወሰነ ሰው ብቻ የተደረገው ማለት ነው እና የኤርሚ ቤት ላይ በጣም ነው ሰው የሚያስቸግረው ዘፈን ምናምን ነው የሚለቁበት ግን ክርስቲያኖች ብቻ ይሄድን የሚያደርጉልን ቢሆን ቢከፈት ጥሩ ነበር ሰው መልእክት ቢጽፍ ወይም ደግሞ የተወሰነ ሰዓት አድርገ ኤርሚዬ የተወሰነ ሰዓት የተወሰነ ሰዓት ላይ ተከፍቶ ሰው የሚጽፈውን ጽፎ ሪሙቭ እናደርገዋለን እዛ ያለን ሰዎች ማለት ነው እንደሱ ማድረግ ይችላል ተባረኩ ቅዱሳን ተባረኩ ርሚዬ አሁን ታፕታፑን በደንብ እየሄደ ነው ጌታ የሱስ ሲባርካችሁ ውስጥ ያላችሁ በጊፍትን በታፕታፕ በማረግም ሼር በማረግም ኮፒ ሊንክን በማረግም በእውነት ዛሬ በክርስቲያን ወገኖች በጣም ነው ደስ ያሰኛችሁኝ ሪፖርቱን በአንዴ ነው ጭጭ ያሰኛችሁት በአንዴ ማለት ነው እግዚአብሔር አምላክ ይባርካችሁ ኤርሜ አሁን ወደ ፕሮግራሙ ቀስ ያልን መግባት እንችላለን ይመስለኛል ተባረኩ ጌታ ኢየሱስ ይባርካችሁ ሀያ አንድ ሰው ብቻ ነው ሰብስክራይብ ያደረገ ግን እኮ የጠራውት ቁጥር ሰምታችኛል ቅድም ሀምሳ ወይ ስልሳ ወይ መቶ ሰብስክራይብ እናደርግ ሁላችንም ጽፌ ላለው ኤድሜ ውስጥ ወይ ማታ ነገ ማታ ላይ ከኢትዮጵያ ውጭ ያሉት ሰዎች በሚመቻቸው ሰዓት ላይ አንድ ጊዜ እንገባ ሰብስክሪፕሽኑን ወደ ቦታ ከመለስን በኋላ አይ ዶንት ቲንክ ሪፖርት ብዙ እንትን የሚል አይመስለኝም ሁን ሰብስክራይብ አላቆምንም አላቆም ንምኦ ተባረኩ ፔጁን ስም የክርስቲያኖች ብረት ብየዋለሁ እንደዚህ ቴሌግራሙ ተባረኩ ቲን ሌላ የክርስቲያኖች ህብረት የሚል ያለ ይመስለኛል የአል እርዳን ያለ የአለ መስለኝ አለ ለዛ የለ ዲቦ አለ እንዳይም ታታ ኦኬ ስለዚህ በሌላ አልቀይረው ተናገሩ ነ አሪፍ ያው የታወክበት ስለሆነ ስሙ እሱ ትክክል ይመስለኛል የወንጌላውያን አማኞች አለ ሌሎች ኦርቶዶክሳውያንም ጆይን ስለሚያደርጉ እነሱን ሁሉ ማዕከል ያደረገ ቢሆን ነው ስለዚህ ካልሆነ በኔውስም ተናገር እውነቱን ልለው ነው በስም ይሁን እሱ ነው የሚሻለው ኤርሚ ብዙዎች አንተን የሚያውቁት ፌስቡክ ላይም ሆነ የትም በተናገር እውነቱ ነው እሱ ሲግኔቸር ስለሆነ አ እሱ ባይቀየር አሪፍ ነው የክርስቲያኖች ህብረት ሌላ አለው ብሩኬ ብሩኬ አለ በቃ ብሩኬ የለም መሰለኝ ሰአቱ እኔ ጋር ሳላቀው እራሱ አፍተር ሚድናይት ሆነ ዋን ኦክሎክ በኢትዮጵያ ሰባት ሰዓት እንደማለት በጣም ነው የሚሄደው ሰአት ኦኬ ነገረ ክርስቶስ ነገረ ክርስቶስ ላይ ነገረ በጣም ብዙ ነገር እያመጣ ነው እንግዲህ በጣም በዚህ ትምህርት ጉዳይ ከጥንት በክርስቶስ ቤተክርስቲያን ጀምሮ እየተንከባለለ የመጣ በሐዋርያቱ ዘመን ከሐዋርያቱ ሞት በኋላ የተነሱ የምነት አባቶች በተባሉበትም ዘመን ፈርስት ሴንቸሪ ሴከንድ ሴንቸሪ። ሰርሴንቸሪ ላይ በጣም ብዙ በጣም ብዙ በጣም ብዙ በጣም ብዙ ዳሜጅ አምጥቷል በጣም ብዙ ጥፋት አምጥቷል ለብዙ ትውልድ መሰናኪያ ምክንያት ሆኗል ለብዙ ትውልድም መዳኛ ምክንያት ሆኗል እና ሰይጣንም የሚፈልገው ይህንኑ ጌታ በስሙ ትውልድ እንዲለያይ በስሙ አንዱ ከአንዱ እንዳይተባበር አንዱ ከአንዱ እንዳይያያዝ በመሰለውም ባልመሰለውም መጽሐፍ ቅዱሳዊ በሆነውም ባልሆነውም እና ሁሉ ተነስቶ የሚጣላው ሁሉ ተነስቶ የሚጋጨው ሁሉ ተነስቶ የልቡን የመሰለውን የሚናገረው መጽሐፍ ቅዱስ ከሚያስተምረው ውጪ አባቶቼ ባስተላለፉልኝ ወግ ብሎ በሚል ወይኔ በተረዳሁት ብሎ በሚል በግሉ ትርጓሜ እንደፈለገ ይዞ እንደ ገመድ መጓተት በግራና በቀኝ የሚለጠጥበት ትምህርት የክርስቶስ ትምህርት ሆኗል አሁን ይሄ ጉዳይ አያጣላም ነበር ይሄ ጉዳይ አያጨቃጭቅም ነበር በኦርቶዶክሳውያን ወገኖቻችን ዘንድ ለጥፋት ለክርክር ብለው ከአራት ዓመት በፊት እኔ ያስተማርኩትን የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ በሚለው ቃል ላይ የተናገርኩትን ለመክሰሻ ብለው ኃይሉ ዮሐንስ እና እኔን አይቲንክ የተወሰኑ ሰዎችን ቪዲዮ አስቀምጠው እንደዚህ ብላይ ያስተመራሉ መናፍቃኑ ብለው አቧራ ለማስነሳት ፈለጉ የተወሰኑ ሰዎች ከዛ መዝሙር ያሬድሉ መጽሐፍ ቅዱስ የያዙ ስላሞች ናቸው ብሎ አለን እኛም ሁሉ ጭምር ማለት ነው ምን ብለን ስላለን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ቅዱስ ጴጥሮስ የጻፈውን ቅዱስ ጳውሎስ የጻፈውን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረውን እሱን ኃይለ ቃል ይዤ በወንጌል በመልክታት የተጻፈውን በመናገራችን ምክንያት ነው ይሄ ነገር የተቀሰቀሰው እና ለእኛ መልስ እንመልሳለን ብለው ግን እነሱ ጋር ሀይለኛ ግሩፕ ተፈጠረ በዚህም መካከል እኔ ለምን ተፈጠረ ብያልም ይፈጠር በእኛም መካከል ከተፈጠረ ይፈጠር በቃ በክርስቶስ ጉዳይ ላይ ያልጠራ ትምህርት ያላችሁ የወንጌላውያን አማኞች በቃ የሆነ ቦታ ላይ ስንደርስ ሚናችን እንለያለን እኔ ከብዙ ሰዎች ጋር ሚና ላይ ይቻለው ካለሁበት ምድር ጀምሮ ፓስተሪ ምስክር ነው እዚህ ምድር ያሉ የሚሰሙኝ ወገኖች አብረን የምናመልክ ምስክሮች ናቸው ሚስቴ በዚህ ምስክር ናት ፓስተር ታሬ በርቀት ሆኖ ያውቃል በጣም ብዙ ፋይት አድርግ በነገረ ክርስቶስ ጉዳይ ቸርች ውስጥ አብረው ካሉ እዚህ ምድር ላይ የነበሩ እዚህ ምድር ላይ ያገለግሉ የነበሩ ወደ አውስትራሊያ ቀይረው ሄዱ ከእነሱ ጋር ሁሉ የሁለት ሰዓት ተኩል ንግግር በስልቅ ቁጭ ብዬ ላይ ሁሉ ጭምር በጣም ፋይት አድርግ ለምሳሌ ክርስቶስ ከቅድስ ድንግል ማርያም ሲወለድ ስጋን እና ደምን አልተካፈለም ብለው የሚሉ በጣም ብዙ ሰዎች ነበሩ እና እንዴት ነው ነገሩ አልኳቸው ኔ እንዴት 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 ነው ከየት የተቀበላችሁት ክርስትና ነው ያልኳቸው እና አንተ ከኦርቶዶክስ ትመጣ ይዘው የመጣው ነገር ገና አለቀቀ ምናምን ነገር ብለው አንዳንድ ሰዎች አቧራ ሊያንሱ ፈለጉ የወንጌላያን አማኞች ማለት ነው ሴቶቹም ቆጣ ቆጣ አሉ ተረጋጉ አልኳቸው ተረጋጉ አለ ፓስተር ታሪ እሺ አላየሁትም ፓስተር ታሪኩ ማንኛውን አስቀበለ ፓስተር ታሪ አለ ኦኬ እና ተረጋጉ አልኳቸው ክርስቶስ ኢየሱስ ስጋና ደምን አልተካፈለም ወይ ደግሞ የሰውን ተፈጥሯዊ ባህሪ ከድንግሊቱ አልነሳም አልወሰደም ማለት ፓስተር ታሬ ትችላለህ ምናልባት ስፖርት የሚሄድበት ጊዜ ስለሆነ ነው ከቻልክ ላስገባት ገባ ትችላለ ፓስተር እሺ እንኳን መጣ እንግዲህ ሲከፋኝም ስበረታም ምክርም ሲያስፈልገኝ እሱ ጋር ምደውሎ እና በዚህ ጉዳይ አውርቸው ነበረ ወደ ሶሻል ሚዲያ ከበመጣሁባቸው ጊዜያት ላይ ማለት ነው እና በጣም በዚህ ጉዳይም ላይ ፓስተር አስተምሯል ተመካክረናል ከነ ናቲ ዩኤል ፌስቡክ እና ዩቲብ ላይ ያስተምረናል ፓስተር ታሬ ረጅም ጊዜ ያስተምረዋል እንደዚህ እንዳሆኑ ዲቤት ለማድረግ አመቺ ባይሆንም ማለት ነው ነገረ ክርስቶስ ላይ በጣም በጣም ትልልቅ አሁን ትልልቅ ስህተቶች እንደሚደረጉ በቤተክርስቲያን ውስጥ በጣም ብዙ ስህተቶች ተደርገዋል ክርስቶስ ኢየሱስ ከቅድስ ድንግል ማርያም ሲወለድ በስጋና በደም ተካፍሎ አልተወለደም ይህ ማለት የሰውን ተፈጥሮዊ ባህሪ አልያዘም ብሎ የሚል ትምህርት ኦርቶዶክስ የሚያስተምር ንቴ የሚያስተምር አይሁድ የሚያስተምር ካቶሊክ እንዲ አይነት ትምህርት የሚያስተምር ሰው ካለ እሱ ሰው እግዚአብሔር አላከው ይሄ ሰው አሳች ሰውም ማንም ይሁም ማንም የድንግሊቱ የማፀኗ ፍሬ ነው መጽሐፍ ያለን ይህንና ክርስቶስ የማርያም ልጅ ነው የዳዊት ልጅ ነው የአብርሃም ልጅ ነው የአብርሃም የዳዊት ልጅ ተብሎ ሲጠራ በቅዱሳት መጽሐፍ በገባዊ ተስፋ ቃል መሰረት እነዚህን ሁለት አባቶች በተለይ እግዚአብሔር ከነሱ ዘር በስጋ እንደሚወለድ የገባላቸው የተስፋ ቃል ነው ዘፍጥረት 2218 ሁሌ የምናገረው መዝሙር 132 ቁጥር 11 ማቴዎስ ለዚህ ነው የአብርሃም ልጅ የዳዊት ልጅ ብሎ የሚጀምረው ለእነዚህ ለሁለቱ አባቶች ከእነሱ ዘር በስጋ እንደሚወለድ ራሱ አምላክ የአዌ ቃል ስለገባላቸው ማለት ነው ያን የተስፋ ቃል ሲፈጽም የፈጸመው በድንግሊቱ በኩል ነው ሎክ ብራዘር ን ሲስተርስ በድንግሊቱ በኩ ነው ኢየሱስ ክርስቶስ የማርያም የማፀኗ ፍሬ ነው በስጋና በደም ተካፍሎን የተወለደው እና እንዲህ አይነት ትምህርቶች መካከላችን አሉ የሚያስተምሩ አልተወለደም ስጋና ደመን አልተካፈለም ከደረቅ መሬት እንደሚወጣ ስር ነው ብሎ የትንቢተ ኢሳያስ መጽሐፍ ምዕራፍ 53ን ሁሉ ጭምር ሳይቀር ጠቅሰው ለማጣመም የፈልጉት ለፓስተር ታሬ ሁሉ ነግር ባለፈውም ትንሽ እያወሳንበት ነበር እኔ ፓስተርዬ ከመጣ ለአንተ ዕድሉ ልስጥህ በዚህ በነገረ ክርስቶስ ጉዳይ ላይ ከዚህ በፊት አድምተን እንደተናገረን አሁንም ሌሎች ሰዎችንም አገልጋዮች ጨምረን ትምህርትም ውይይትም በቃ ካልደፈረስ አይጠራ ተብሎ የሚባለው እዚህኛ ቤትም ያለ ራሱ ወንጌላዊ ማኝ ሆኖ በተለይ ነገረ ክርስቶስ ላይ ትምህርተ ስጋዊ ፍጹም አምላክነቱን ፍጹም ሰውነቱን የሚክድ አሁን ኢየሱስ በሰማያት ፍጹም አምላክ ነው እንጂ ፍጹም ሰው አይደለም ብሎ የሚል ይ አውጣካውያን ኦርቶዶክሳውያን ጋር ተገልጠዋል ነመምር ሰላም ለኪ የተባሉት ማለት ነው። ተበጥብጠዋል ወደ ሊቃውንት ጉባኤ እንሄዳለን ብለዋል ነሱ። ሚናቸው ለይተዋል ቅድም ቤታቸው ነበርኩ ተበጣብጠውነው የተዘጋው ቤቱ። አንዳንድ ደግሞ በጥሩ በጥሩስ አንድ ላይ ያሉ ወንድሞች አሉ። እነ አክሊል አሁን ክርስቶስ ፍጹም ሰውም ነው ፍጹም አምላክም ነው ብለዋል ልክ ነው። እነ ልደተ ቃል ፍጹም አምላክ ፍጹም ሰው ነው ብለዋል ለክ ነው። እነ ፍጹም አምላክ ፍጹም ሰው ነው ብለዋል ለክ ናቸው። ሃይማኖት አባዮች ጄላ ያለ። የእምነት አባቶቻቸውን እንኳን ራሱ የሚናገሩትን እንኳን አንዳንዶቹ አንቀበልም ነው የሚሉት የአውጣኬን ትምህርት ይዘው ማለት ነው ውላጤ አሁን ሰውነቱን ክደው አምላክነት ብቻ ነው በአምላክነት ብቻ ነው ያለው በፍጹም ሰውነቱ የለም ከዚህ በኋላ ፍጹም ሰው አይባልም ክርስቶስ በሰውነቱ ፍጡር አይባልም ወይ ደግሞ ሰው አይባልም ብለው የሚሉ ግልጥ የሆነ አጋንንታዊ ትምህርት እያስተማሩ ነው ራሱ ኦርቶዶክሳያኑም ግራ ተጋብተዋል አሁን ህዝቡን ግራ አጋብተውታል ሚናቸውን ያለዩ ማለት ነው እዚህም እኛ ቤት አካባቢ ክርስቶስ በስጋና በደም ተካፍሎ አልተወለደም እንዴት የማርያም ልጅ ይባላል እሷ ጋር መጥቶ እንደ ከረጢት ተቀመጠባት ምናም ነገር ብሎ የሚሉ ባለ ከረጢቶች አሉ ከረጢታቸው ልንቀደው ይገባል በእግዚአብሔር ቃል ሰይፍ ማለት ነው የምን ከረጢት ነው የምታወሩት ጸንሳን የወለደችው የማርያም ልጇ ነው እናቱ ናት ይህንን ወንጌል የማይቀበል አንተ ወንጌል አይደለም ካቶሊክ አደለም ኦርቶዶክስ አደለም እንደነኛ ቶችን አንድቀ እነህ ማለት ነው እና ፓስተርዬ በዚህ ጉዳይ ላይ የምትለውን ብትል ደስ ይለኛል ከዚህ በፊት ያስተማርከውን ትምህርት ማንሳት አለብን እዚህ ሶሻል ሚዲያ ላይ ከኛው ቤት ራሱ ጥሪ ማድረግ አለብን ከኛው ቤት ራሱ ማለት ነው ትምህርተ ስጋዊ መነሳት አለበት ፍጹም ሰውነቱ በጣም መወራት አለበት ፍጹም አምላክነቱም እኩል በኩል መወራት አለበት ማን ነው ክርስቶስ መጽሐፍ ቅዱስ ማን ነው ይለዋል ሰውነቱ እስከምን ድረስ ነው የቀጠለው የሆነ ቦታ ላይ ይቆማለሁ ከመስቀል በኋላ ፍጹም አምላክ ነው የሚባለው እንጂ አሁንም ፍጹም ሰው አይባልም እንደዚህ አይነት የተምታታ ነገር ስላለ የምትለን በለን ፓስተር እንኳን ደና መጣ እንኳ ንደና ወንድሞች እህቶች እዚ ያላችሁ ወደ 655 ሰዎች ሁሉ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እንዴት ናችሁ እንግዲህ እንደምታቀው እርሚየ ይሄ ጉዳይ ልቅ አንተ ወደ ሶሻል ሚዲያ በመጣሀባቸው አካባቢዎች ጀምሮ ትኩስ ሆኖ እስካሁን እንደቀጠለ ነው ያል ታስታውሳለ በነበር ክባት አጥቢያ ቤተክርስቲያን በዚህ ጉዳይ ምን ተነስቶ ማን ቤተክርስቲያን የሚመራ እንደነበር ሁሉ ነበር ትዚህ እና እሱ በጣም ይሄ አሁን በቃ አይን ጊዜው ይመስለኛል እግዚአብሔር ቤተክርስቲያንን ሊያጠራት ያለበት ጊዜ ይመስለኛል እና ቀድሞ የነበርኩበት ቤተክርስቲያን ነው ፓስተር እየግን ቀድሞ የነበርክባት ማለትነለባት ሳይሆን ቀድሞ የነበርክባት ማለትነው ማለት ነው እና እንግዲህ ነገረ ክርስቶስን በተመለከተ እዚህ ያለን ወደ 674 ሰዎች ለምንድን ነው እሱ ነገረ ክርስቶስ በዚህ ይልክ ከሌሎቹ አስተምህሮች ይልቅ ወሳኝ የሚሆንበት ምክንያት ለምንድን ነው ብለን መጀመሪያ መጠየቅ አለብን ኤርሚ ያነሳቸውን ነገሮች አነሳለ የተወሰኑትን ግን ከዚህ ብንጀምር ጥሩ ነው ብዬ ስለማስብ ነው ለምንድን ነው እሱ ብለን የጠየቅን እንደሆነ ነገረ ክርስቶስ ላይ ያለን አረዳድ ነገረ ክርስቶስ ላይ ያለን እምነት ነገረ ስላሴ ላይ ወይም ትምህርተ ስላሴ ላይ የምኖረንን አረዳድ ይወስናል ትምህርትህ ድነት ላይ የሚኖረንን አረዳድ ይወስናል በጣም ቁልፍ ጉዳይ ነው ለዚህ ነው የነገረ ክርስቶስ ጉዳይ በጣም በጣም ወሳኝ ነው እና መጽሐፍ ቅዱስ የሚለውን ነገር በአግባቡ መውሰድ ተገቢ ነው አንድ ሁለተኛ አባቶችስ እንዴት ነበር ይህንን ነገር ያዩት እንግዲህ የመጀመሪያ የነገር ክርስቶስ ተሟጋቾች እኛ አይደለንም ከኛ አይደለም የሚጀምረው ከታች ጀምሮ የመጣ እውነት አለ ትምህርት አለ ጥልል ብሎ የመጣ ወንጌላውያኑ የምናምነው የምንጠቅሰው ሰነድም አለን ከመጽሐፍ ቅዱስ በተጨማሪ ማለት ነው ሲያስፈልግ ግን በዋናነት ቅዱስ ቃሉ መጽሐፉ ምን ይላል የሚለው ዋና ነው እና እኔ በዚህ ልክ ግራ የሚያጋባ ነገር መፈጠር ያለበት አይመስለኝ አሁን ቅድም ኤርሚ ያነሳቸው አካሎች አሉ ለምሳሌ ኢሳያስ ምራፍ 3 ን ጠቅሰው ደረቅ ምድር ምናምን የሚሉት የኢትዮጵያ ሐዋርያዊት ቤተክርስቲያን ተብሎ የሚታወቀው በተክለ ማርያም ገዛኸኝ የድርጅቱ ቢሾፕ እና ዶክተር በሆኑት ሰውዬ የተጀመረ ትምህርት ነው አሁን እነሱ በአለም ላይ ካሉት ይሄ ዋነስ ፔንተኮስታል ከሚባሉ ጋር አንድነን ይላሉ አንድ አይደሉም። በዚህ ትምህርታቸው ተለያይተዋል አውግዘዋቸዋል ኦፊሻሊ ነው ያውግዟቸው ለምን ካላችሁ እኚህ ሰውዬ ይሄንን ትምህርት ይዘው መጥተው ክርስቶስ ሰማያዊ ስጋ ነው ያሉት እሳቸው ናቸው ክርስቶስ ሰማያዊ ስጋ ነው አሁን ሌላ ቤት ብቅ ብዬ እና በጣም ይገርመኛል አንድ ኦርቶዶክስ ተንታኝ የሆኑ ሰውዬ በቀጥታ ተክለ ማርያም ገዛኝ የሚሉትን ነገር እያሉ ነበር በጣም አስደንጋጭ ነገር ነው በጣም አስደንጋጭ ነገር ነው ገርሞኝ እንደ ኮመንትም ብጽፍ አስገቡኝም ብል ዝም ስላሉኝ እስቲ ወደዚኛው ልምጣ ብዬ ወደ እናንተ ጋር መጣውና ፓስተር የላቋርጠና ባለፈው ነገር ያለው አደል የሙሎ ወንጌል ቤተክርስቲያን አገልጋይ ነው ብሎ ያለ አፖስትል ቦርን የሚባለው እንደውም አቃዋለሁ ብላል ከአሁን እንትና ያለው ምንድነው አሜሪካ ምንድነው ሲያትል ነው ያለው ሰው ራሱ የኢሳያስ 53ትን ጠቅሶ ከደረቅ መሬት ብሎ የሚለውን ቃል ቃል በቃል የተጠቀመ እሱ ነው እንደም በኋላ ቄስ ተክለ ማርያም ትምህርት መሆኑን ይህ ትርጓሜ አንተ በጣም ነው እንትን ያልኩት ቢሆን አደለም ማን የምትለው ባምጣልኝ ሙሉ ወንጌል ነኝ ነው ያለው ወንጌ ሲያወራኝ ሐዋርያው ዘላለም ጌታቸው ነው ምና የሚባል ሰው እየጋ የነበረ ልጅ ነው ከሱ ጋር እዛ ውስጥ የነበረ ልጅ ነው እና ለተረጋግቶ ቁጭ ብሎ እግዚአብሔርን ቃል ተምሮ እንትን ያለ ወንድም አደለም እም ላናገረው ሞክሬ ትንሽ ልክ ያልሆነ ንግግር ስለተናገረን የተቁት እና እሱ ብቻ አደለም ብዙ የሚዘባርቃቸው ነገሮች አሉ ወደ ነጥቤ ስመለስ መንትኑን ማወቅ ያስፈልገናል የት የት ጋ ነው እነዚህ ነገሮች ብልጭ ብልጭ ብለው እንዲ አይነት ንን የሚፈጥሩት ከየት የሚመጡ ትምህርቶች ናቸው የሚለውን ለማሳየት ነው በዋናነት ይሄ ኢየሱስ ክርስቶስ በስጋና በደም አልተካፈለም ሰው አልሆነም የሚለው ትምህርት የኢትዮጵያ ሐዋርያዊት ቤተክርስቲያን የሚባለው ማርያም ገዛኸኝ ድርጅት ዋና ትምህርት ነው ይሄ ዋነስ ፐንተኮስታል የሚባለው ዳኒም እዚ ያለ ተናገር ሊረዳኝ ይችላል ዋነስ ፐንተኮስታል የሚባሉት እንኳን ይህንን አይቀበሉ ኖ ይሄ ክርስቶስ አዳኛችን መሆኑን የሚያፋልስ ትምህርት ነው ብለው ነው ያወግዟቸው ስለዚህ በብቸኝነት ኢትዮጵያ ውስጥ ይሄን ትምህርት የሚያቀነቅነው ይሄ የኢትዮጵያ ሐዋርያዊት ቤተክርስቲያን ወይም ኦንልጅሰስ እያልን የምንጠራቸው ነው እሱም በተመለከተ አስተምሯቸውን ሮብ ሮብ እያስተማረነ ያለ ወደዚህ መገለጥ ሲመጡ የመጡት በሙሎ ወንጌል ቤተክርስቲያን ውስጥ ነበር የነበሩት መጀመሪያ ስለዚህ ተቡስ ሲባሉ አልሰሙም ራሳቸው በመጽሐፋቸው ላይ እንዳሉት ዶክመንት ነው አሁን ኔ ሀሜት አይደለም የራሳቸው መጽሐፍ እንደሚናገር መጽሐፍ ቅዱስንም አልፈልግም መንፈሳዊ መጽሐፍም አልፈልግም ብለው ትተው ለአንዶር ጸሎትም አቁመው በካ በቃ አልፈልግም ብለው ከዛ የንብ ድምፅ መጣ ወደ እኔ ነው የሚሉት በንብ ድምፅ ድምፅ መጣ ስል በንብ ድምፅ ድምፅ ከዛ መንገለት ውስጥ ነው ትምህርት እያወጡ ያሉት ስለዚህ ሰነዶችን አገላብጦ አይቶ ትምህርቶችን ማየት በጣም ተገቢ ነው ከዛ በኋላ ተነስተው ነው እንግዲህ ሰውዬ ትምህርተ ስላሴን ሁሉ ለመቃወም የተነሱት በጣም ብዙ ነገር የሚሉት ማለት ነው አንዱ እሱ ነው ሁለተኛው በዚህ በወንጌላውያን አማኞች አካባቢ ደግሞ ይሄ በጣም እኔ ብዙ ጊዜ ወንድም የተስፋ የሚለው ነገር አለ በመጽሐፉ ላይ ወልካፋ ትምህርት ይዞ ይላል እና ይሄ የእምነት እንቅስቃሴ የሚባል በወልካፋ ትምህርት የተሞላ ልትጨብጡት የማትችሉት አንዱ እዛ ጋ እንደዚህ አንዱ እዛ ጋ እንደዛ እያለ የፈለገውን የሚልበት የፈለገውን የሚልበት መምህራኖቹ የተናገሩትን ውሸት በአደባባይ ሽምጥጥ አርገ የሚክዱበት እዚህ ወንጌላውያን መካከል የተሰገሰገ ይሄ የእምነት እንቅስቃሴ የሚባል ነገር እሱ ደግሞ በደንብ ተገልጦ መታየት አለበት እዛ ውስጥ እየሄዳችሁ ያንን ትምህርት የምትሰሙ ሰዎች ናችሁ በጣም ለምሳሌ ኃይሎ ዮሐንስን የምትሰሙት ሰዎች ብትኖሩ ሀይሎ ዮሐንስ ምንድን የሚላችሁ ኢየሱስ ክርስቶስ ጅማሩ አለው ነው የሚላችሁ እና ከማርያም ሲወለድ ነው ግዚያር ልጅ ሆነው ነው የሚላችሁ ሴም ቲንግ ተክለ ማርያም ገዛ ይህንን ነው የሚሏችሁ ኢየሱስ ክርስቶስ ከዘላለም እግዚአብሔር ልጅ አይደለም ነው የሚሏችሁ ልብ አሜሪካን ሀገር ያለች ዩስሜር የሚለት አንድ ሴትዮ ያለች ነጭ እቺ ሴትዮ በጆሬ ነው የሰሙት ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ከሙታን ከተነሳ በኋላ ነው ብላ ስታስተምር ሰብቻ ያንኑ አሁን ስሙን የጠቀስኩላችሁ ስታስተማሪ ሲናገረው ሰብቻለ በጣም ብዙ ሰዎች አሉ በዚህ በእምነት እንቅስቃሴ ውስጥ ያሉ እንደፈለጋቸው ኢትዮጵያ ያለውን ጃፒን ብትወስዱ ሙልጭ አርጎ ሽምጥጥ አርጎ ሲናገር የሰማ ነው ነገር ኢየሱስ የሚባለው ውስጡ ያለው መንፈሱ እንጂ ስጋው አይደለም ብሎ ሲክደው ሰምተናል ይሄ ኤርሚ ባለበት ነው ሙልጭ አርጎ ነው የካደው እና አላልኩም ብሎ አሁን ደግሞ በዛ ሰሞን መግለጫ ሲሰጥ አይቻለሁ ይሄ በጣም የሚያስነውር የሚያሳፍር ነገር ነው እና እንዲ እንዲህ አይነት ትምህርቶችን ዝም ብላችሁ መገለጥ በሚልንትን ስንጠጣ ጣጣ ውስጥ ነው ምንወድቀው ታዲያ መፍትሄው ምንድን ነው ያላችሁኝ እንደሆነ እኔ መፍትሄው ሁለት ነገር ነው ብዬ ነው ማስበው አንደኛው ወደ ቅዱስ ቃሉ መመለስ ነው ወደ እግዚአብሔር ቃል መመለስ ሁለተኛው ወደ እግዚአብሔር ቃል መመለስ ማለት ምን ማለት ነው የሚለውን መገንዘብ ነው ወደ እግዚአብሔር ቃል መመለስ ማለት መጽሐፍ ቅዱስ በቃ መጽሐፍ ቅዱስ ማለት አይደለም መጽሐፍ ቅዱስ አንደኛ መጽሐፍ ቅዱስ ማነው የሚለውን ነገር ምንድን ነው እሱ መጽሐፍ ቅዱስ የሚባለው ነገር ራሱ መጽሐፍ ቅዱሱ ማነው የሚለው አንዱ ነገር ነው ሁለተኛው መጽሐፍ ቅዱሱ እንዴት ነው የተጻፈው ከዛስ እንዴት ነው የሚነበበው ከዛስ ለማን የተጻፈው የሚለውን ማወቅ በጣም ኢምፖርታንት ነገር ነው አሁን አይታችሁ እንደሆነ የስተት ትምህርቶቹ በሙሉ እንዴት ነው እሱ ቅርጽ የተሰጣቸው ወይም የተደራጁት ያላችሁ እንደሆነ በደርዛዊ ነገረ መለኮት ስም ማለትም በዚህ በሲስተማቲክ ቲዎሎጂ ስም ሰዎች ርዕስ ይሰጡና አንዱን ጥቅስ ከማርቆስ አንዱን ጥቅስ ከዘፍጥረት ወስደው በግድ ይሰፉታል በግድ ይህንን ደግሞ ሲያደረጉ ምን ነው የምትመሳሰል አንድ ቃል ፈልገው ወስደው ይሰፉታል ዘመዶቼ መጽሐፍ ቅዱሳችሁ አምስት የስነ ጽሁፍ አይነት እንዳለው የምታውቁ ሰዎች ስንት ናቸው አሁን እዚህ ውስጥ ለንትን አይደለም እንዲሁ ለንትን ለግንዛቤ እንዲረዳን መጽሐፍ ቅዱስ አምስት የሥነ ጽሁፍ አይነት አለው አገልጋዮቹን አላልኩም እንደው አለ አደለም ቤተክርስቲያን ሄደ ፕሮግራም ተካፍለ ምናምን የምንመጣ ሰዎችን ነው ይህን ጥያቄ የምጠይቀው አገልጋዮቹም በአንድም በሌላም በትሬኒንግም በምንም በምንም ስለሰሙት ማለት ነው እና መጽሐፍ ቅዱስ አምስት የስነ ጽሁፍ አይነት እንዳለው የምናቅ ሰዎች እንደ አሁን ጻፉ ብል ስንት ሰዎች ትጽፋ ወገኖች እያንዳንዱ ስነ ጽሁፍ ወይም እያንዳንዱ የስነ ጽሁፍ ቅርጽና ይዘት የሚነበብበት የሚተረጎምበት አግባብአለሁ አግባብ ይህንን ካላወቅን ወደ መጽሐፍ ቅዱስ መጥተን መጽሐፍ ቅዱስን በትክክሉ ኮሚኒኬት ልናደረገው አንችልም ዘመዶች መጽሐፍ ቅዱስን በትክክል ኮሚኒኬት ካላደረግ ወይም ከመጽሐፍ ቅዱስ ጋር በአግባቡ ተግባቦት ማድረግ ካልቻለን ርቱ የሆነውን ትምህርት ልናገኘው አንችልም ለዚህ ነው አራጠቃ የሆነው ትምህርት ይዞን ገደል እየገባ ያለው እና እኔ የመጀመሪያው ምክር ይሄ ነው እና ባለንበት አጥቢያ አገልጋዮችን ብንሆን ይሄ አላ ህዝቡ በቃ አሜን አሜን እንዲል ለጊዜው እንዲጽናና እንደው ለጊዜው ካለበት ስትረስ አረፍ እንዲል እንደዚህ እንዲል አንድ ጥቅስ ላይ ተመሰረተች የማነቃቂያ ንግግር ማድረግ አቁመን መጽሐፍ ቅዱስን በትክክል አጥንተን መማር ካለብን ተምረን መሰረታዊ ትምህርት ማስተማር መቻል አለብን ስንት በቤተክርስቲያን ያሉ ሰዎች መጽሐፍ ቅዱስን ያውቁታል መጽሐፍ ቅዱስ እንዴት እንደሚነበብ ያውቃሉ ወይ መጽሐፍ ቅዱስ እንዴት እንደሚጠና ያውቃሉ ወይ መጽሐፍ ቅዱስ እንዴት እንደሚተረጎም ያውቃሉ ወይ ይሄንን ማቁ ሰዎችን እኛ የፈለግነውን ነገር እያመጣን እላያቸው ላይ በጥቅስ እላያቸው ላይ እንከምራለን ቢሳሳቱ የሚያስገርማ አይደለም ስለዚህ ህዝቡ መጠየቅ ያለበት አገልጋዮቹን ወደ ትክክለኛው የመጽሐፍ ቅዱስ አረዳድ መልሱን ብለን መጠየቅ አለብን ይህ ዋና ነገር ነው አለበለዚያ እንሰማችሁም ማለት አለብን እኔ እዚህ ድረስ ነው መደፍረው ዘመዶች አልሰማህም ታሪኩ ይሄ ዝም ብለ ጥቅሳ ነገር አልሰማህም ማለት መቻል አለብን ሁለተኛው መጽሐፍ ቅዱስን በተመለከተ ልንገነዘበው የሚገባ ነገር አውድ የሚባል ነገር አለ ይውላችሁ የዘፍጥረት መጽሐፍ የዘፍጥረት ሳይኖር አንድ ሰው የዘፀአትን መጽሐፍ አንብቦ መልክት በትክክል ያገኛል ለምን ካላችሁኝ የዘፍጥረት መጽሐፍ በራሱ የቆመ መጽሐፍ ነው የዘጻት መጽሐፍ በራሱ የቆመ መጽሐፍ ነው መጽሐፍ ቅዱሳችን ላይብረሪ ነው ስልሳ ስድስት መጽሐፍ መጽሐፍት ናቸው በውስጡ ያሉት እነዚህ መጽሐፍ አንዱ በሌላው ላይ ተነባብረው ወይም አንዱ በሌላው ላይ ተደራርበው ወይም አንዱ በሌላው ላይ ተገንብተው ርምደታዊውን የእግዚአብሔርን መገለጥ ያሳዩናል ይሄ ነው መጽሐፍ ቅዱሳችን ይሄ ነው ስለዚህ አውድ የሚባለው ነገር በጣም ወሳኝ የሚሆነው ለዚህ ነው ዘፍጥረት ምዕራፍ አንድ ቁጥር አንድ የሐሳብ ፍሰቱ የት ተነስቶ የት ያበቃል ምንድን ነው ዘፍጥረት ምዕራፍ አንድ የሚያወራው ስለዚህ ዘፍጥረት ምዕራፍ አንድ ውስጥ የእግዚአብሔር መልክ ተብሎ የተጠቀሰው ወይም በመልካችን የተባለው መጀመሪያ መተርጎም ያለበት ዘፍጥረት መጽሐፍ ምዕራፍ አንድ ውስጥ ነው እንጂ መተን ቆላሲስ መጽሐፍ ምራፍ አንድ ቁጥር 15 ጋር አይደለም አያችሁት ርቀቱ ይታያችኋል የአመት ርቀት የመልእክት በጣም ሩቅ እንዲህ አይነት የማይገናኝ ነገር ተገናኝቶ ነገረ ክርስቶስን ለመስራት መታገል በጣም ትክክል አይደለም ትክክል ነው ነገረ ክርስቶስን ስናስተምር በደርዛዊ ነገረ መለኮት ነው የምናስተምረው ግን ደርዛዊ ነገረ መለኮትን ከመስራታችን በፊት መጽሐፍ ቅዱሳዊ ነገረ መለኮት የሚባለው ነገር በትክክል መሰራት አለበት እሱ ተጠንቶ አውዱ ምንድን ነው የሚለው ተብሎ የቃላት ትርጓሜ ታይቶ የሰዋሰው ጉዳይ ታይቶ ከዛ በኋላ ነው በዚህ ጥልቀት ነው ትምህርቱ ተዘጋጅቶ በቤተ ክርስቲያን ውስጥ ለሰዎች ማስተማር የሚያስፈልገው በዚህ ልክ ሰክኖ ጠሎ ተሰርቶ ያልመጣን ትምህርት ዝም ብለን ብንበላው ሮ መንፈሳዊ ሆድ ቁርጠት ነው የሚያስይዘን ዘብሎች ግራ መጋባት ኮንፊዥን ውስጥ ይሄ መጽሐፍ ቅዱስን በተመለከተ የምለው ነገር ነው ክርስቶስ ኢየሱስን በተመለከተ ወይም ነገር ክርስቶስን በተመለከተ አሁን ጌታችን ኢየሱስ ክርስቶስ በጣም ግልጽ የሆኑ የመጽሐፍ ቅዱስ ክፍሎች ለአንሳ የመጀመሪያው ስለ ጌታችን ስለ ኢየሱስ ክርስቶስ ስናነሳ ወደ ብሉይ ኪዳን ነው መጀመሪያ ምን ሄደው ብሉይ ኪዳን ሁሉን የመጽሐፍ ቅዱስ ክፍል ተስፋ ተስፋን የሰጠን መሲሁ ይመጣል የሚል ተስፋ መሲሁ ይወለዳል የሚል ተስፋ ብሉይ ኪዳን ነግሮናል ይሄ ደግሞ መሲሁ ይመጣል መሲሁ ይወለዳል የሚለው ተስፋ ለአህዛብ አይደለም የተነገረው ለአይሁድ ነው በዛው ዘር በዛው ቤት በኩል ስለሚመጣ ማለት ነው ለአይሁድ ስለነበረ የተነገረው ብላችሁ ስሙኝ ለአይሁድ ስለነበረ የተነገረው መሲሁ ሲመጣ አይሁድ መሲሁን መቀበል ስላለባቸው ለምሳሌ ማቴዎስ ወንጌልን ስትወስዱ ማቴዎስ ተነስቶ ኢየሱስ በመስቀል ሞቷል ሀሌሉያ ጌታ ይመስገል ምናምን ብሎ አይደለም የጀመረው የዘርሐረ ግንዱን ጽፎ ነው የጀመረው ለምን ካላችሁ አንድ አይሁዳዊ ስለ ኢየሱስ ስታወሩት ማን ነው እሱ ብሎ ነው የሚጠይቃችሁ ከየት ነው የመጣው ዝም ብሎ ሞተልኝ ሀሌሉያ ሰማያዊ ስጋ ነው ወደ ሰማይ ከወጣ በኋላ ተለውጧል ወደ ምድር ሲመጣ ምናም ብሎ አደለም የሚላችሁ የሚጠይቃችሁ መጀመሪያ ማን እሱ ለምን ሰምቷል ላይ ተስፋ ቃል በየት በኩል እንደሚመጣ ትዚላችኋል ማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ምዕራፍ ሁለት ላይ ሰባ ሰገል መጥተው የተወለደው የአይሁድ ንጉስ ወዴት ነው ልንሰግድለት መጥተናል ሲባል ሄሮድስ ጠርቶ ካህናቱን ሲጠይቃቸው ሄደው የብሉ ኪዳን መጽሐፍን ነው ጠቅሰው የነገሩት ያችሁ ልቅያስን ጠቅሰው ነገሩት ያቃሉ ስለዚህ ብዙዎቻችን ማቴዎስ ወንጌል ምዕራፍ አንድን አናነበውም ዘለኖን ነው የምንሄደው ትተነ የምንሄደው ብዙ እንትን አያደረገንም ለምን ካላችሁኝ በዚህ አጓት ስለዚህ ከብሉ ኪዳን ስንጀምር ክርስቶስ ኢየሱስ እንደሚመጣ እንደሚወለድ ለአይሁዳውያኑ የተነገረ የትንቢት ቃል አለ መቼ ተፈጸመ ነው ለዚህ አዲስ ኪዳን የምናገኘው ነገር በሙሉ ፍጻሜ ነው የመጨረሻ ዘመን የሚባለው ለዚህ ነው ገላትያን መጽሐፍ ምራፍ አራት ቁጥር አራት የነገረን ጊዜው በደረሰ ጊዜ ብሎ መጽሐፍ ይነግረናል ጊዜው በደረሰ በጣም የሚችል ሰው ካለ አንድ ሰው ፖስት ያደረግልኝ ማነ ገላትያ መጽሐፍ ምራፍ አራት ቁጥር አራትን አንድ የሆነች ትንሽ ነገር አሳይቼ ለአብቃ ነገር እንዳላረዝም ገላትያ መጽሐፍ ምራፍ አራት ቁጥር ብሎ ይናገራል ጊዜው በደረሰ ጊዜ ከሴት የተወለደውን ከህግም በታች የተወለደውን ልጁን ላከ ብሎ ነው መጽሐፍ ቅዱስ የሚናገረው እግዚአብሔር አብ ልጁ ነው ልጅ የሆነው እንጂ ልጁ ከማርያም ሲወለድ አይደለም ልጅ መሆን የጀመረው በግልጽ ሆነ ጳውሎስ የነገረን ልጁ ነው ልጅ የሆነው የማ ልጅ የእግዚአብሔር ልጅ የሰው ልጅ ሆነው ሉቃስ ወንጌል ምዕራፍ አንድ ቁጥር ሁለት ላይ ስትመጡ ቅድስ ድንግል ማርያም መላአኩን የጠየቀችው ጥያቄ ነበር የጠየቀችው ጥያቄ ምንድን ነው እኔ ወንድ አላውቅም እና እንዴት ሆኖ ነው እሱ ልወልድ የምችለው ጸንሽ የሎወልድ የምችለው ነው ያላት በነገራችሁ ላይ እኔ ገብርኤል የተናገረው ነገር በጣም ያስገርመኛል ትንሽ ልናገረው እሱ መጥቶ ሰላምታ ከሰጣት በኋላ ሰላምታውን ከተነጋገሩ በኋላ ያላት ነገር ምንድን ነው እሱ አንደኛ ትጸንሻለሽ ያላት ትጸንሻለሽ በቃ ይሄ ቃል እኮ በራሱ ጌታችን ኢየሱስ ክርስቶስ ሰው መሆኑን በስጋና በደብ መካፈሉን የሚያረጋግጥ ነገር ነው አንቺ ትጸንሻለሽ አንድ ሁለተኛ የምትጸንሽው እንደው የሆነ ተአምር ነው አደለም ያላት ወንድ ልጅ ነው የምትጸንሽው አለ ፆታውን ደግሞ በግልጽ ነገራት በግልጽ ፆታው ብቻ አደለም ስሙ ደግሞ ኢየሱስ ይባላል ብሎ ነገራት ይህን ግልጽ ነገር ይህን ከሰማች በኋላ ነው እንዴ ሰው እንደምትጸንስ ስለገባት በሰው ፕሮሰስ ውስጥ እንደምታልፍ ስለገባት እኔ ወንድ አላቅም ብላ ቀጥታ ሰው ሰው የሚሆንበትን መንገድ ነው የጠየቀችው እኔ ወንድ ስለማላክ እንዴት ነው እሱ ይሄ ነገር ሊሆን የሚችለው ስትል መልአኩ የመለሰላት መልስ በጣም ግልጽ ነው ምንድን ነው እሱ የእግዚአብሔር መንፈስ በአንቺ ላይ ይመጣል የልዑልም ሀይል ይጸልልልሻል ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አያችሁት መጽሐፉ ምን እንደሚል ጳውሎስና ማቴዎስ እንዴት እንደማይጣሉ ታያላችሁ ጳውሎስ ምላለን ልጁን ላከ ልጅ እንዲሆን ጊዜው ሲደርስ ኦኬ ልጁን ከላከ ልጁ ነው መጥቶ ልጅ የሆነው ከዘላለም ልጅ የሆነ ሆነው አሁን ደግሞ ከማርያም ተወልዶ ልጅ የሆነው እንጂ ያልነበረ ልጅ አደል ያልነበረ ልጅ አደል ቅዱስ የሚናገር እንግዲህ በዚህ መልክ የተወለደው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ጋድማን ነው ወይም አምላክ ሰው ነው ነገሬን ማሳጠር ስለፈለግኩ ነው ይህንን የምናየማደርገው ጋድ ነው ወይም አምላክ ሰው ነው ከዛ ነጥብ ጀምሮ ጌታችን ኢየሱስ ክርስቶስ ጋድማን እንደሆነ የሚያሳዩ የመጽሐፍ ቅዱስ ክፍሎችን ቶሎ ሮጥ ሮጥ ብዬ ልንካቸው ሌሎች ብዙ የተከበሩ አገልጋዮች ብዙ አሉ የተሻለ ነገር ሊናገሩ የሚችሉና እነሱ ለእነሱ ድል መስጠት ከድንግል የተወለደው እርሱ በስጋና በደም የተካፈለው እርሱ ጋድማን የሆነው ክርስቶስ በዮርዳኖስ ወንዝ ተጠመቀ ጋድማን መጽሐፉን ነው ዝም ብለ እንድና ዮርዳኖስ ወንዝ ሲጠመቅ አባቱ ምስክርነት ሰጠ ዮሐንስ ኢየሱስ ክርስቶስን ሲያጠምቅ አባቱ ምስክርነት ሰጠ የምወደው ልጄ እሱ ነው እርሱን ስሙት አለ የእግዚአብሔር መንፈስ መጥቶ በእሱ ላይ ያረፈ በማ ላይ ጋድማን በሆነው በክርስቶስ ላይ አሁን ትልቁ ችግር ያለው ክርስቶስን እንዳይኮተማይዝ ለማድረግ ለመሰንጠቅ ለሁለት ሰንጥቀን ለመሄድ የምናደርገው መጽሐፍ ቅዱስ አንድም ቦታ ይንን አላረገም አንድ ጥቅስ የለም ክርስቶስን ለሁለት ሰንጥቆ የሚያሳይ ይሄ እዚ አምላክ ሆኖ ነው እዚ ሰው ሆኑ ነው ብሎ አንድም ቦታ ያሳይ ነው ይሁት መጽሐፉ መጽሐፉ ነው ማውራው ያው ከድንግል የተወለደው የእግዚአብሔር ልጅ አምላክ ሰው የሆነው የእግዚአብሔር ልጅ ዮርዳኖስ ተጠመቀ እሱ ላይ የእግዚአብሔር መንፈስ መተዋረፈ እሱ በመንፈስ ቅዱስ ተመርቶ ሄዶ በምድረ በዳ ተፈተነ እሱ ከምድረ በዳ ሲመለስ የእግዚአብሔር መንግስት ቀርባለች ብሎ ዮሐንስ ወንጌል ምራፍ አራት ቁጥር 17 ከዮሐንስ ስብከቱን ተቀብሎ ቀጠለውሱ እሱ ቀጥለው የእግዚአብሔርን መንግስት ገለጣት በኃይል ገለጣት አጋንን ታወጣ ሁማንን ፈወሰ ተአምር አደረገ የእግዚአብሔርን ቃል ወይም የእግዚአብሔርን መንግስት ሰበቀ ያ ጋድማን የሆነው ኢየሱስ የናዝሬቱ ኢየሱስ እሱ ነው ደቀ መዛሙርቱ ያለ ነገር እንዳይመስላቸው ሐዋርያ ሥራ መጽሐፍ ላይ የናዝሬቱ ኢየሱስ እያሉ በሰፈሩ ስም ይጠሩት የነበረው እዛ ውስጥ አሁን ለማንኛውም ያው ኢየሱስ እሱ ነው በውሃ ላይ እየሄደው እሱ ነው አላዛርን ያስነሳው እሱ ነው የደከመው እሱ ነው የጠማው እሱ ነው የተገረፈው እሱ ነው የተሰቀለው ምንም የተለያየ ነገር የለም ጋድማን የሆነው ኢየሱስ ሲነሳስ እሱ ነው የተነሳው በትንሳኤ ከብሩ ስለዚህ ሐዋርያ ሥራ ምዕራፍ አንድ ቁጥር 11 እንዲህ ብሎ ይነግረናል ደቀ መዛሙርቱ ወደ ሰማይ ቀና ብለው ሲመለከቱ ሳለ እነዛ ሁለት ነጫጭ ልብስ የለበሱ ሰዎች መጥተው እንዲህ ያሏቸው ይሄ ከናንተ ሲሄድ ያያችሁት ኢየሱስ ከሙታን የተነሳው ማለት ነው ይሄ ከናንተ ሲሄድ ያያችሁት ይኸው ኢየሱስ ሴም ጂሰስ እሱ ነው በአብቀኛለሁ ጋድማን የሆነው ኢየሱስ ነው በአብቀኛለሁ የማልልልን አልመልለው ለዚህ ነው አንዳንድ ሰዎች ምልጃን መውደቅ መነሳት ያስቀኛል አንዳንዱ ክርክር በጣም ነው የሚያስቀኝ መውደቅ መነሳት መለመን ነው አንተ ፓስተር ለምን ለ ምናም ይላሉ መጀመሪያ ይሄ ምልጃ የሚባለው ቃል ራሱ በአውድ እንደሚፈታ ማወቅ ተገቢ ነው ቃላት በሚገቡበት አውድ ነው የሚፈቱት ስለዚህ በሰማይ ያለው ኢየሱስ ይመጣል ብለን የምንጠብቀው ኢየሱስ ጋድማን ነው ጋድማን ነው የመጨረሻውን ነገር ልናገር አንዲያ ቆሮንቶስ ምራፍ 15 ፍጻሜን በግልጽ ይነግረናል አንዲያ ቆሮንቶስ ምራፍ 15 ትንሣኤንና ፍጻሜን በግልጽ ይነግረናል የሙታን ትንሣኤ እንደሚሆን የሙታን ትንሣኤን እንዴት እንደሚከናወንና ሞት ድል በመንሳት ተዋጠ የሚለው ቃል መቼ እንደሚፈጸም ይነግረናል ሞት ድል በመንሳት ተዋጠ የሚለው ቃል ገና አልተፈጸመም ምን ይጠብቃል ይሄ የሚሞተው የማይሞተውን እንዲለብስ ይሄ የሚበሰብሰው የማይበሰብሰውን ሲለብስ በዚያን ጊዜ ሞት ድል በመንሳት ተዋጠ የተባለው ቃል ይፈጸማል አበቃ ዘላለም የሚባል ነገር ጀመር በዚያ ጊዜ ምን ይሆናል ልጁ አንድ ነገር ያደርጋል ሁሉን ላስገዛለት እግዚአብሔር ሁሉ በሁሉ እንዲሆን እርሱ ደግሞ ምን ያደርጋል ይገዛል እና ይሄንን ማወቅ በጣም ተገቢ ነው እዚጋ አንድ ነገር ተናግሬ ላብቃ ይሄ እንዴት አድርጌ ነው ማስቀምጠው ይ ሰቦርዴሽናል ፋንክሽናሊቲን ኦንቶሎጂካል ፋንክሽናሊቲ እያደረጉ መፍታት መጽሐፍ ቅዱስ የማያስተምረው ሁለቱን እየቀላቀሉ ነገረ ክርስቶስን እያጣመሙ መሄድ መቆም አለበት መቆም አለበት የለም በመጽሐፍ ቅዱሱ እግዚአብሔር ጋር ኦንቶሎጂካል ሰቦርዲኔሽን የሚባል ነገር የለም ፋንክሽናል ሰቦርዲኔሽን ነው ያለው አባት ልጅ መንፈስ ቅዱስ የሚል መጽሐፍ ቅዱስ የሚያስተምረው ይህንን ነው በዚህ አግባብ ቅዱስ ቃሉን ዝግ ብለን ብናጠና ነገረ ክርስቶስ ላይ ያለን ችግር ይፈታል ብዬ አምናለሁ የወጉት ሁሉ ያዩታል ተብሎን የተጻፈው ያ ተወግቶ የሄደው ከሙታን ከተነሳ በኋላ የተወጋውን እጁን ያሳየው የሄደው እርሱ ነው የሚመጣው እርሱን ነው የምንጠብቀው ማራናታ ጨረሱ እግዚአብሔር ይባርካችሁ ፓስተር ጌታ እግዚአብሔር ይባርከህ ሮብሮም ነውን ያልከው አንተ ጋር ይህን ትምህርት እየሰጠህ ያለው ፓስተር እንትና ይሄ ማምጣልኝ ይሄ ሀዋርያት ቤተክርስቲያን የሚባለው የሚያስተምረውን መሰረተ እምነታችንን ስላሉ መሰረተ እምነታቸውንና ዶክመንቶቻቸውን እየፈተሽን በእግዚአብሔር ቃል እውነት እያየን ያለ ኖሮ ሮብ ባሁ እኔ ቤት ውስጥነገረ ክርስቶስ ነው እያያችሁ ያላችሁት ከሱ ጋር አሁን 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 የፊታችን ሮብ የምናየው ትምህርተ ነው ምክንያቱም አንድ አምላክ ብለው የአንድ አምላክ አንቀጽ አንድን ባለፈው እነ ዳኒ የምመጠው በደንብ በስርዓት አይተነዋል ናማን ምን ያህል ቅሸት እንደሆነ አይተነዋል እኛ ስላሴ አማኝ የምንባለው ሰዎች በስላሴ አምናለው ስንል ምን ማለታችን ነው መጽሐፍ ቅዱስ ምንድን ነው የሚለውን እውነት ደግሞ የአሁኑ ሮም ብንኖር እግዚአብሔር ይፈቅድ ለማሳየት ጥረት እናደርጋለን ሰዓቱ በኢትዮጵያ ስን ሰዓት ነው ከምሽቱ በኢትዮጵያ አቆጣጠር ከምሽቱ ከምሽቱ ሶስት ሰዓት ኦኬ ለእኔ ነው ትንሽ እኔ ካመሻው ትንሽ ለእኔ ጥሩ ሰዓት አይሆን ወደ አምስት ሰዓት አካባቢ ነው የሚሆነው ችግር የለውም ግን ሌሎች ሰዎች ፓስተርን ፎሎ ያላደረጋችሁ ፎሎ አድርጉትና እነ ዳኒም እነ ቢኒም ን አማንዬም አለ እዚህ ዶክተር ዳኒም አለ ዶክተር ዳኒም አለ ዳኒ ነት ለሁሉ አለ ዳኒኤል ማማ አለን ብሩኬ አብሮ ጆይን በማድረግ ይሄን ትምህርት በደንብ ነገረ ክርስቶስም ትምህርተስላሴም በጣም መታየት አለበት በድጋሚ ሁሌ በቃ ይሄ ነገር በጣም በሲሪየስ መቀጠል አለበት ለኦን ጂሰስ ውጭ ላሉትም ለኦርቶዶክሳውያኑም ቤት ውስጥም ላሉ ላለኑ ጭምር ያላወቅንውን እንድናውቅ ያወቅንውንም አጥብቀን እንድንይዝ በጣም መሰራት አለበትና ሮብሮብ እንግዲህ እኔም አስታውሱኝ ኖቲኬሽን ይደርሰኛል ግን ሰአቱ ጥሩ ሰዓት አደለም ለኒ የተወሰነች አንድ ሰዓት ያህል ሊነጋ ሲል ነው እንግዲህ አንተ የምትገባው ግን የተወሰነ ልደርስበት ይችላለሁ እኔ ጋር አምስት ሰዓት ምናምን አካባቢ ነው የሚሆነ ያ ፓስተር ነው ነው ኖ አምሽቼ ከተኛሁኝ አምሽቼ ከተኛ ሁኝ ሰዓት ከምሽቱ በጣም ጥሩ ሰዓት ነው አሁን እኛ ጋበጋ ስለሆነ የሰዓት ለውጥ አለ ሶስት ሰዓቱ አሁን አሁን አንተ እየገባህበት ያለው ሰዓት ጥሩ ነው ግን እኔ አምሽቼ ከተኛ ሁኝ በዛ ሰዓት እተኛ አለሁኝ አንተ በምትገባበት ሰዓት እስከ ስድስት እስከ አንድም እስከ ሰባት እስከ ሰዓት ድረስ በኛ ማለት ነው ሞርኒንግ እስከዛ ድረስ እተኛለሁኝ

እስቲ ቆይ እንግዲህ ከናማን ጋር ከነ ጋር እናውራ ና ዶክተር ዳኒም ጋርበእናንተ ሮብ ነው አደለ ፓስተር በአንተ ሮብ ምሽት ነው አይቀን ነው ለእኔ ለእኔ ችግር የለውም ለእናንተ አጀስት ከተደረገ ለኔ ቀን ስለሆነ ለእኔ ወደ ስን ሰዓት መሰለን ረፋዱ ላይ አካባቢ ማለት ነው ለእኔ በእናንተ ሮብ ቀላይ ነው በኢትዮጵያ ሮብ ምሽት ነው በኔ ሐሙስ ጠዋት ነው ያ ሰዓት ለኔ ሐሙስ ጠዋት ነው ስለዚህ ሰዓቴን አስታክላለሁ እኔ ነኝ የማይመቸኝ እኔ አስታክላለሁ በቃ እነ ቢኒዬ ናቸው ቢኒዬ ነው ነገር ኮርዲኔት የሚያደረገው ቢኒዬ እንግዲህ እንደሚሆን አጀስት ችግር የሉም በውስጥና ወራና ሰዓቱን አጀስት እናደርጋለን። ያው ለአንተ ትንሽ ወደ ጠዋት ይሆንባል ይሆን ችግር የለም እኔ አስታክላለሁ እንደምንም ብዬ አስታው ለጊዜም ቢሆን እተኛለሁ ምሽት ያለኝን ፕሮግራም አጠራ አርጌ እተኛና ያን ሰዓት ላይ እንድነቃ ሆናለሁ እንጆይ ለማድረግ ያ ነገር ክርስቶስ ላይ በጣም መስራት አለብን እኔ ጋሁን ሀያ ጉዳይ ነው ለሁለት ይሄ ማለት በኢትዮጵያ ከረሊቱ ስምንት ሰዓት ሊል ማለት ነውእና እንግዲህ ሊነጋራ ሰዓት አካባቢ ነው የቀረው ከዚህ ካለፍን እዚህ በሙሉ ያለ የተሰለፈው ሰራዊት የተሰለፈው ሰራዊት በጣም በሰዓተ መለኮሰዓተ መለኮተ በሙሉ ማነው ሊከፍት የሚችል ኮሆስት እናርገው እና ይሄ ፕሮግራም ዛ ቢቀጠሉ ሁላችሁም ወደ ዛፍት ሄዱ ዳኒኤል ማትቻለ ይህ ቤት መቀጠል እንችላለን ኦኬ አንተ ቤት ይሁን ዳኒ የትኛው ዳኒ ኦኬ ዳንኤል ከቻለ ጥሩ ነው ዳንኤል ይችላል ዳንኤል ማለ አስሚ አሎ ትችላለ ወሺ እንቻላል ቸገ ይላ በቃ ክፈትና ኮስት እና አርጋው እዚህ ያሉት ከገስተ ላይ ወረዱና አማኒ እና ዶክተር ዳኒ እና ዳኒ እውነት ለሁሉ ሁላችሁም ነቢኒ ፓስተርም ከቻልክ ብርኬ ሁላችሁም ንዛ ኮስት እናደርገው ዳኒ የውጣና ክፈት ኮስት እናደርገው ቶሎ ክፈተው ማሳሰቢያ ግን ኤርሚዬ ኮፒ ሊንክ ይደረግልን አካውንታችን ይደረግላቸዋል ይደረጋል የዳንኤል ኮፒሊንክ አድርጉት ወገኖች ያ የቀድሞ የኔን ማለት ነው ግቡና ኮፒሊንክ አድርጉት ፕሊስ የሱልም የኔንም ፔጅ ነው ስላሞች ከሌሎች ወንድሞች ጋራ ፔጃቸው ላይ ቴሌግራም ፔጃቸው ላይ ሪፖርት እንዲደረግ አስቀምጠውታል ያንን አድርጉት ተጸጋ ይብዛላችሁ